ይሄ በርገር ዋጋው 300 ሺህ ብር። ይሄን በርገር ከበላ 300 ሺህ ብር ነው የሚወስደው። ዝግጁ ናችሁ? ድምጻችሁ አይሰማኝም። ዝግጁ አመሰግናለን። አሁን የምንገኘው በዮ በርገር ነው። ለውድድር ተብሎ ስፔሻል በርገር ተሰርቷል። ይሄን በርገር ከበላ 300 ሺህ ብር ነው የሚወስደው። ዝግጁ ናችሁ? ድምጻችሁ አይሰማኝም። ሁለት ደቂቃ ነው ያለን። በሁለት ደቂቃ ውስጥ ይሄንን በርገር በልቶ ከጨረሰ መልካም እድል። እሺ፣ ሳላስብ ነው የመጣሁት። ድንገት ነው የመጣው? ባይዘ ድንገት ነው የመጣሁት። እሺ፣ በልቼ ዘጭ ብዬ ነበር የመጣሁት። እሺ፣ እዚህ ስመጣ ደግሞ አንድ በርገር ከጁስ ጋር ዘጭ አልኩ። ከዛ የዜሮ አንድ ልጅ ቀላል ነው፣ ከባድ ነው? ከባድ ነው። የዜሮ አንድ ልጅ አዳማ ዮ በርገር ነው ያለ ነው። ልንጀምር ነው። ኮሜዲያን እሸቱ ኦፊሻል ቲዩብን ሰብስክራይብ አድርጉ። ያረጋችሁትን 200 ሺህ ሰዎች አመሰግናችኋለሁ። ኢንስታግራም ላይ ሶፎንያስ መንገሻ ብላችሁ በጣም የሚያማምሩ ፎቶዎች አሉት። ቅርጽ ተወዳዳሪ ነው። እሱንም እንድታዩ ጋብዛችኋለሁ። ልንጀምር ነው። 3 ቆይ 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 ሁለት ቆይ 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 ቆያ ቆይ አንድ ጀምር። በጣም በሚገርም ሁኔታ ሶፎንያስ ያቅሙን ሞክሯል፣ ታግሏል። የሚገርም ተወዳዳሪ ነው። ምሳ በልቶ መጥቶ ነው እንግዲህ ለዚህ ሁሉ ስኬት። ልክ ነው። ሰዓቱም ያው አነሰ። ሰዓቱ ለምን እንዳሳነሱት አይገባኝም። እኔ ለምን ሰዓት ሁለት ደቂቃ እንዲበላ ከፈለጉ አምስት ደቂቃ አይሰጡም ወንድ ከሆኑ። በሚቀጥለውም ደግሞ ሌላ የምግብ ውድድር ይዘንላችሁ እንመጣለን። እስከዛው ድረስ እየተለማመዳችሁ እየተዘጋጃችሁ ቆዩን። ስንበላ ስንጠጣ የተራቡትን ማሰብ አንርሳላለሁ። አመሰግናለሁ። ኮሜዲያን እሸቱ ኦፊሻል ቲዩብ ሰብስክራይብ አድርጉ። የዛሬው የምግብ ውድድራችን አሸናፊ ሶፎንያስ መንገሻ። አዳማ ጎራ ስትሉ ዮ በርገር መታችሁ፣ የሚገርም በርገር እንዲበሉ አደራላለሁ። ይመቻችሁ። እናመሰግናለን።